የእግዚአብሔር ፍቅር ያለልዋ ቀየባ የጌታችን ኢየሱስ ክርስቶስ ጸጋ አያን ጎፍታ ገኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ከኮማና ፍራብርቆል ከሁላችሁ ጋር ይሁን። እንደከይ ሰንዱቃ አጣው ዛሬ እግዚአብሔር ፈቅዶና ወዶ ዋቀዮ ሀየመይ ያለቴ አንድ ስፍራ የእግዚአብሔርን ቃል እናያለን። አድቶቆቲ ድብ ዋቀዮኒ ይላል ኢየሱስ ክርስቶስ ኢየሱስ ክርስቶስ ተናንተናም ዛሬ ካልያረለይ እስከ ለዘላለም ያው ነው በራመ በራተ ጀራታ ከብለ እግዚአብሔር ይሁን ዋቀዮ ትብልፍናጣው። ስለዚህ ቀጥታ ጸልየን ወደ ቃሉ እንሄዳለን። ካናብሲ ከለቲ ማንቀራ እንዴት ከርግብ ዋቀዮ ደን አሜን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስም ተባረክ። ያዋቀዮ ዋቀገኛ ፍልፋት ያስተምራቸው ዘንድ መልካም መንፈስን ሰጣች ተብሎ እንደተጻፈ አካ ሳምበርሲ ሶፍራ ጋሪሳኒ ፍነጀነ ከበረ ይባል። የሚያስተምረን መልካሙ ያንተ መንፈስ በኢየሱስም ሰጣን። እንኒኑ በርሲ ሶፍርገኒ ጋሪኑ ፈከና እኔ ግን በጽድቅ ፍትና ያለው አንለ ከየል ማላ ፍለከኒ ነላ ክብሬን ሳይጠግባለሁ ካፈነ ፍነክ ያርኩኒ እንቆፋ እባክህ እግዚአብሔር ሆይ ዋቀዮ ማለው ክብሪን አሳየ ፍነከነቲ አገርሲሲ በእውነት እግዚአብሔር ተመላለስ። ዋቀዮ ዶግማን ደደቢ ቃልን በኢየሱስ ስም ተስተርልን። ድብይከ ነው ፊክ ይንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ወንዲ ድብይከ ነደጋው እንዲ ከነ ይሁን ተቀደሱ ይሁኑ። ከንቁልቁላና ታን ክብሪ በህይወታቸው ይገለጥ። ወልፍንዲከ ከሰሳኒ የቀንበራቸው ማነቆሉ የተሰበረ ይሁን። ዋንጆን ሳኒ ከን እንቆቅልሻቸው ሁሉ ይፈታ። ኢቦን ሳኒ ከኒ ከመ ለጥያቄዎቻቸው ሁሉ መልሱንላቸው። ጋፊሳኒ ትብዴቢቴ ታላቅነቴ በህይወታቸው ይገለጥ። ወልፍንዲከ ሀያልነቴ በህይወታቸው ይገለጥ። ውድንከ ሳንከራ ሙለቱ እግዚአብሔር ይንን መዋጋ መንፈስ የተወጋዩን የዋቀዩ ከነሞርሙ ከረቁታም ያለ የክፎች ቀስት በኢየሱስም የተሰበረዩን ጥይዋን ማዳከን ወጫብያጣው የሃያላን ቀስት በኢየሱስም የተሰበረዩን ጥይሃማን ከንጫብያጣው በውስጥ በክብሪ ዙያችን ደሞ የእሳት ቅጥሩንልን ናንዶ ከኛ ዶሜሰከቲ አንተ ብቻ ተመላለስ አትድዋን ደደቢ አንተ ብቻ እለፍ አትድዋን ደበርፈጥ ታላቅነቴ በኢየሱስ ስም ገለጥ። ጉድንክ ያሙለቱ ስለሁሉም ነገር ተመስገን ዋኑን ዱማቴ ቁልፋጥ በኢየሱስ ክርስቶስ ጌታ ስም መቃጎፍታ ገኛ ኢየሱስን አሜን አሜን። ዛሬ የምናየው የመጽሐፍ ቅዱስ ክፍል አራኑን ከነላሉ ቁጣን ጣፈታ ኡላ የማቴዎስ ወንጌል ምዕራፍ 21 ወንጌል ማቴዎስ ቦቆና ድደሚ ተቆ ከቁጥር 1 እስከ 11 ያለውን እናያለን። ለቆሰ ተቆን ገብረ ተቆት ከዚህ ጋር ይላል ማቴዎ ቻፕተር 21 ቨርስ 1 ትሩ 11 ወለኢየሩሳሌምም ቀርቦ ወደ ደብረዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ለተላከ እንዲህ አላቸው በፊታችሁ ወዳለችው መንደሩ በዛን ጊዜ መታሰረችን አያውርንጫም ከርሷ ጋር ታገኛላችሁ ፈታችሁ አምጡልኝ ማንንም አንዳች ብላችሁ ለጌታ ያስፈልጉታል ብሉ ወዲያውም ይሰዳቸዋል። ለጾል ልጅ እነሆ ንጉስሽ የዋይ ሆኖ ባያላይና ባያይቱ ግልገል ቦርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱ መደው ኢየሱስ እንዳዘዛቸው አደረጉ። አያይቱንና ውርንጫዋንም አመጡላት። ልብሳቸውንም በእነርሱ ላይ ጫኑ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ አነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳይና ለዳዊት ልጅ በጌታ ስም መጣ ተባረከ ነው ሆሳይና በአርያም እያሉ ጮው ነበር። ወደ ኢየሩሳሌም በቀረበ ጊዜ መላው ከተማ ይማን ነው ብሎ ተናወጠ። ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። ወራ ፈረሰን እንደብሳ ማቴዎስ በቆና ድደሚ ተኮ ለኮብሰ ተኮ አንጋ ተኮት ኢሳን ኢየሩሳሌም ትሪያተኒ ገረጋ ኤጀርሳ ቤተፋጌ ሙጋኒ ኢየሱስ በርቶ ተለማርጌ
ganda fulake sanjiru sanadaka achumana reya bi idamte elmonche bra abatu nargitu hika tinafida nemne tokoyo wan seni njeremmo goftatu immasani qaba itun intursinis isanin debisa itinjeda isanin jede kunummo wan trajiche jede akafi tambo te anina mota tionitma motin kesan gadof debise kuno inni harre yabbi kesa ilmo harre rata es sifinno fa isa jeluda kanarat bartonni dakani akuma yesus sani wajjin akuma san ajeje gorani harre san ilmo che wajjin fidani uffata sani rabusani yesus morra tae tatu tuta sana kesa harka caalan uffata sani kararra afani warri kaan immo deme baalaqabu mukarra kukkutani kararra firfirsani tuuti warri dura adeemaniif warri duukaa bu'an sagalee isaanii ol fudhatani hosaa'inaa ilma daawitiif inni maqaa waaqayyoo gooftaatiin dhufu galateeffamaadha hosaa'inaa ilma ol waaqaa gubbaatti jedhani yerusaalemitti yommuu inni galee mandaricha guutummaatti raafame namoonnis inni kun eenyu jedhanii tuuti isaa wajjin adeemus kun raajicha yesus nama naazireet kutaa biyya galiilaati jedhee deebisee jedha. Yamlakachin egzabar sembrukiun makano kayo kenya kan ibu famiata bazi sifra lai yemnagero do kana tikan dubatu wanno yaw yemesa qudus wangel abzan tanagariu yesus no tapata wangela kana bayesa gofta yesus dubata ala manga tsabair ilalu wanno ge tsabariu yesus no ni gudan yesratte yesus ilacho wode yerusalem qarbo ilal gara yerusalem itti diate wode devre zeit wode bate wode beta fages darsu ilal devre zeitini beta fage gani yesus kedeqa mazamurtu hulet lake ilal yesus mo ergamota kay sanam lama erge jale gize malaki wadar gize yesus yeround ma yesus ergu jallata yemillak saw kallo ul gize na mergamo enajrat yeround malikt madres fellegal እርጋ ከደብርስ ወርባደ እንዲ ማለት በፊታቸው ዳለቹ መንደርዱዋለ ገንደ ፉልድሮከ ሰንጅራ አቃ በዛን ግዜ ታሰረችና ያ ወርንጫም ከሷ ጋር ታገኛላችኋለ ኢሮሰነቲ ኢልሞ አሬ ኢልሞ ጀጂ ለምተችርቱኒ አርገት ኢየሱስ በእነን ያዩ በመንፈስ አይቶ ነው ኢየሱስ ከንከና አርገም አፍራና ነሱ ያቆም ግን መመራት ነው እንም ሳንም በከንገሩ አጃጀመት እንደዚህ አለ አከሰ በዛን ግዜ የታሰረችን አያውርንጫም ከርሷ ጋር ታገኛላችሁ አለ የሮሰነት የሮ ጠሊል ሞሸ ጀኒር ረይ አንተችርቱን ያርገቱ ያያውርንጫ ማለት ማንንም ያልተቀመጠባት ማለት ነው ኢልሞአረጀቹን ከነመይ ከመይ ነው ረተኛቸው እዛ ላይ ለመቀመጥ ማንንም ሰው ያልተቀመጠባት ነሚቶ ኮከን ረተኝ ወርንጫ ላይ ያው ሰው አይቀመጥም አረረ arrera na minta urincha malet ya el morre baswa lay manne mai qamatab el morre sana na mito koyuntei lezi gena kanafisi aldaresech kanaf ngenyecho yaw logikun sinnay malet no yeroma akasmatte indallocho ul gize urincha kamitgenyo kaman ngano kana tawaga no yeromo unduma el morre gar gamto ermesejini ማንንም አንዳች ብላችሁ ይላል እኛም ትልይ ቃንተ ቆይተኒ እንደዛ ብሎ መጠይቀ ስላልን በመንፈሳዊ በመንፈስ ተመልክቶ ነው እኔ ያለው እስከና አይኒ ድባት ያፈራም ለጌታ ያስፈልጉታል በሏለ ጎፍታል አፍኒ በርባችክት ይላል ያ ብዙን ጊዜ ይሮንድ ማንንም እኛም ጌታ ኢየሱስ ክርስቶስ መቀመጥ ያለበት ወፍታን ከኢየሱስ ጋር እንድረታው ማንንም ሰው አልተቀመጠበት ነው ካንንም ከምን ልረንተኛ ያደረጀ ብዙን ጊዜ አያ ደሞ ተለመደው
የሮባየሞ አረኒ ከበረጥት ብዙን ግዜ ጦረኛ የሆኑ ሰዎች በምን ላይ ይቀመጣሉ? በፈረስ ላይ ይቀመጣሉ። የሮባየሞ ሩልቱታኒሞ ፈረረጣ ያው ፈረስ የጦርነት ምልክት ነው። ማለጦ ሎላቲ የጨጣ ፈረሱን ግዜ ፈረስ ካለ ምን አለ? ፈርዴና ጅራት ማለት ጅራ ሰውሉ ጠበኛ ካዘ ምንድን ነው የሚያስፈለ? ጦር ወደ ጦርነት እየሄደ ነው ማለት ነው። እንም ይወለለ ካሴ ነው ምንድን ትከረለ ለላቃ ራሱን በራሱ ይገልጻል። ማት ፈሳት ይሆ ፍብሰጭ አንድ ሰው በፈረስ ላይ ከተቀመጠ እንም ይተቆዮ ለጦርነት ዝግጁ እንደሆነ ነው። ለላ አከቆጣ አይደጭ ባያ ወንጫ ላይ የሚቀመጥ ግን ከኔ ሞሬራታ አይገሩ የሰላም ምልክት ነው። መለቶና ጋዘቹ ማንንም ይጠይቃችሁ ለጌታ ያስፈልጋታል ብሎ ብሎ እሚተኮልና ሲንጋፈቴ ጎፍታላ ፍንደባች ጀራ ጀሬጌቱ ሰደዳቸው። ቁጥር 4 እና 5 ላይ እንደዚህ ይላል ለኮብሳ ሁልጊዜ እግዚአብሔር ጌታ ኢየሱስ የሚፈጽመው ማለት ነው። የሮንድ ማጎፍታ ኢየሱስ ጋኒ ራውቱ በነቢያት አፍ የተናገረው ፈጸም ዘንድ ነው። ከራ አፈራጆታ ንዱበታ ምከራውቱ በነቢያት የተነገረው እግዚአብሔር ቃል ይፈጸም ዘንድ ግድ ነው። ሰራጆታ ንዱበታ ዋቀይ ራውቹ አፍ ድርቂዳ የግድ ነው። ድርቂዳ ከእግዚአብሔር አፍ የወጣው ሁሉ ይፈጸማል። ሰገሌን አፋን ዋቀይ ራውቹ እንዲሰራውታ እንደዚህ ብሎ አከሰ ይህ በዘካርያስ ላይ የተተነበየ ዘካርያስ በእግዚአብሔር መንፈስ የተነበየው ነው። ካናፊ ሰገሌ ካና ዘካርያስ ሙልታኒቲዩ አርጌ ፓርፓቲ እንደዚህ ይላል ለጾን ልጅ እነሆ ንጉስሽ እንተለጽዮን ሞዲንኬ የዋ ሆኖ ገረብ ደብሴ ወልግዜ የዋ በፈረስ ላይ ይቀመጥም በአያ ላይ ተቀምጦ ነው የሚሄደው። የሮንድማ ገራሚኒ ፈርደረታ አይደል ኖ በፈረስ ላይ ሳይሆን በአያ ላይ ነው የሚቀመጠው። ገራሚኒ ሮንድማ ፈርደረይቱን ታይኒ ሀሪረታ አይደል ባያ ላይና ባያቱ ግልገል በወንጫይቱ ላይ ተቀምጦ ወዳንቺ መጣል በሏት። አረፊል ማርሽ ረታይቲ ዩገረኬ ፈጀዳ እቺ ወንጫ የትንቢቱ ፍጻሜ ነበረች ማለት ነው። ኢልሞነሬ ኩኒ ሰገልቻ ካኒ በዘካርያስ አፈ ተነገረው እግዚአብሔር ቃል ይፈጸም ግድ ስለሆነ አፋን ራጅቸ ዘካርያን ድበተም ስነከራ ወተሙ ፍድርቂ ዋንታ ቺውርንጫ የትንቢቱ ፍጻሜ ነበረች። ኢልሞአሬኩኒ ግቢዋ ቀዮ አከሙርታው ትሬ ዛሬም እግዚአብሔር በተለያየ መንገድ መናገራችሁ በመንፈስ መናገራችሁ አራሌ ዋ ካለብ ብህረብ ፍብራራን ፍገረግራ ትንቢቱ እንደዚህ ይፈጽማል። ሰገሌንቺ አከስቲራ ወታ የእግዚአብሔር ቃል ይፈጽማል። ግቢዋ ቀዮ ራወታ ከዛ በኋላ ዳቀ መዛምርቱ ሄዱ። ሳምቦዴ ኦሪር ገመታን ለማን ሁለት ሰዎች ሄዱ ለሞት ለማዴመን ኢየሱስም እንዳዘዛቸው አደረጉ ይላል። ጎፍታን ኢየሱስ ሞ ወንት ጎፍታ ሶሳይቲ ምን ጎራ ዛሬ ሰዎች ምን እየሰሩ ነው? ለሞነ ረማ ጎራጅ ኢየሱስ እንዳዘዛቸው አደረጉ ይላል። ኢየሱስ አከሳና ጀጀ ጎራን ጀ ዛሬ ኢየሱስ ምን እያዘዘን ነው? ሀረጋ ጎፍታ ይስማን ነው ጀጃድራ እንዳዘዘን መሆን አለበት። አካኒን ወጀጀ ተውቃ እንዳዘዘን አካጀጀ የጌታ ኢየሱስ ክርስቶስ ተወቃ የጌታ ኢየሱስ ክርስቶስ ተከታዮች ኦርዶፍታኒ ጎፍታ ኢየሱስ እንደ ክርስቶስ ትእዛዝ መሆን አለባቸው። እንደ ክርስቶስ ትእዛዝ አካጀጀ ክርስቶስ መታዘዝ ነው። አጀጀም መታዘዝን በቃል ሳይሆን በተግባር መፈጸም አለበት። አጀጀሙኒ ዱቢራንቱን ታይኒ ወጂድ አንተሙሮ ወጂድ አማክርሲሱ ስለ ክርስቲያን ለከመናገር በፊት ክርስቲያን ተቆዋይ ሳትሆን ለበትን ፉልድ እኛ ራሳችን ክርስቲያን መሆን አለብን። ነው ይዲ ጀልቃውቲ ክርስቲያን ተውቃ ስለ ክርስቲያን ለመናገር ወይ ክርስቲያን ተውዳፍ ክርስቲያን መሆን ይቀድማል። ክርስቲያን ተውቱ ድርሳ
ክርስቲያን መሆን ሁሉ ጊዜ ይቀድማል። ክርስቲያንነቱ ኑሮውን ደማድርሶ ክርስቲያን ከሆን በኋላ ነው ስለ ክርስትና ምን እናገረው። የሮ የገ ክርስቲያን ታኒ ቦዲ ለቆይ ክርስትና ካንዱ ክርስቲያን ደሞ ሌላ ትርጉም አለው። ክርስቶስን የሚከተል ማለት ነው። ይካብራን ቀቡ ክርስቶስን የሚከተል ማለት ነው። ክርስቶስን ከኖርዶ ፍራቸው ክርስቶስን ፈጽሞ የሚከተል ማለት ነው። ራወቴ ከን ክርስቶስን ኖርዶ ፈጽሞ በህዋነት ሄዱ። በቃ ሄዱ ሲባል መሄድ ነው። ዴማ ጀናን ዴሙ አይቶ ሄዶ የኢየሱስ ናዛቸው አደረጉ። አያቱን ነው በሁንጫም አያቱንና ወንጫን አመጡላት። ሀረቲራ ፍልማረ ይብለኒ ልብሳቸውን በነርሱ ላይ ጫኑ። ወያ ሳኒ ሳር ረቲ ኦፊሳ ተቀመጠባቸው ማለት እራ ታይ ማን የእግዚአብሔር ልጅ የናዝሬቱ ኢየሱስ ኢየሱስ ነው ናዝሬት። ከህዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ነሞኒ ከራረቲ ወያ ሳኒቲ አፋኒ አንዳንድ ጊዜ ይረተቁጥቁ ሰዎች በዓል ሲደረግ እንደዛ ያደርጋሉ። አያነ ሮተው ነው ሞና ከዝጉ የዛን ጊዜ ምሳሌ ይመስለኛል። የሮሰና ፈከኛ በሰርግለትም የሆነ ቀይ መንጣፍ መለጠፈበት ጊዜ አለ። ይረተቁጥቁ መንጣፍ ረቲ ይሮ ቀለማሃሉ ይማራ ይሮ የተለያዩ የአገር መሪያትም መሪዎችም ሲመጡ ሰዎች እንደዛ ነው የሚያደርጉት። ነሞኒ በከብራራቁን በቃ የግራቾት ይባ እንዳይነካ ሁሉ ጊዜ መንጣፍ ያነጥፋሉ። አካ ወርኒ ለሳይራቡኔ ፊ ሚለ በዛን ጊዜ የነገር ተጀመረ ይመስለኛል። ይሄ ነገር ተጀመረ በዛን ጊዜ ከክርስቶስ ነው ይሄ ነገር ጀመረው። ካንኩኒ ኤገሌ በረክርስቶስ ይዳ ሌሎቹ ደግሞ የዘንባባ ዘንጣፊ ቆርጦም ከጫፍጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር ይላል። ነሞኒ ሮሰናቲ ባላም ከቤት ሙራይ ሙራይ ማታ ነው አባራ እንዳይነካው ማለት ነው። ወርሚ ለሰጠከም ሆነ ይቻ አያቱ እንኳ አባራ እንዳይነካ አረቲ መሰናዩ አካ ወርቲም ቦታ ምክንያቱም የሰበብ ንጻ በዛ ላይ ተቀምጠው እንደዛ ተቀምጣ የክብር ንጉስ ነው። ሞቲ ወልፍናቲ በጣም ነው ገርማች ንጉስ ነው። ባያ ወንጫ ላይ ተቀምጦ ባያ ወሰንቡ ሞቲ ታይትዩ ኢልሞሬራታ ምክንያቱም በነቢያት አፍ ተነገረው እግዚአብሔር ቃል ይፈጸም ዘንድ ነው። ሰባምንሳ አፋራጆ ታኒ ዱበታ ሚያራ ወታ ሙጀቻ ሁልጊዜ እግዚአብሔር ተናገረው ነገር ይፈጸማል። አንቲዋ ቃል ዱበታ ኒራ ወታ ሰማይ ዝቅ ብል ሰማይ ይወድቦይ ምድር ከፍ ብል የለፍቴ ወልቀይ ሰው አባባል ነው። ኩንጀቻ ነማቲ እግዚአብሔር ተናገረው ቃል ይፈጸማል። ዋቀዩ ቃል ንይድበት ንራውታ እግዚአብሔር ቃል ተናገረው ፈጸም ዘንድ ዋቀዩ ሰገይ ዘድበት ራውቹ ራስ ሰዎች ምሶሶ ማመጣት አያስፈልግም። ነሞኒ ማቆም አያስፈልግም። ነሞኒ ኡሌቪን በርባጭስ ምሶሶ ማለት አውቶባብሪን በርባጭስ ምሶሶ አስፈልገው አውቶባን በርባጭስ አጃቢ አስፈልገው እትመርሶን በርባጭስ ሁልጊዜ ከእግዚአብሔር አፍ የወጣው ቃል ይፈጸም ዘንድ የሮንዱ ማሰከሪ ተፋዋቀዩ ከይሳባ የከራው ኃይለኛ ስለሆነ ኡምነዋን ቀቡ ጉልበታም ስለሆነ ኡምነዋን ቀቡ ወዲያውኑ ይሆናል። የሮማ ሰጥታ ክብር ለእግዚአብሔር ይሁን። ዋቀዩ ወልፈና ተው ማንንም የእግዚአብሔርን ቃል ሊያግድ አይችልም። ይሄኛውን ትልለ ሰገሌ ዋቀርኩን እንደው ማንንም የእግዚአብሔርን ቃል ሊያቆም አይችልም። ይሄኛውን ትልለ ሰገሌ ዋቀርኩን እንደው የእግዚአብሔርን ቃል የሚያቆም ኃይል የለም። ግቢ ዋቀዩ ከናቡም ነኝ እንጂ የተለያየ ነገር ሰዎች ሊያቆሙ ይችላሉ። ወን ገረገራ ነው ያውደንዳ ከእግዚአብሔር አፍ የወጣውን ቃል ግን እንዳይፈጸም ለማቆም አይችልም። ያ ድብያ ፋዋቀ የከሳ ባይ ገረከራው ወታንቆ እንደንዳ የምቀድሙትም ህዝብ የምከተሉም ወሳይና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ወሪ እንድራኒ ሆን ማቃጎፍታቲን ካንፉኒ ኤብፋማ በጌታ ስም የሚመጣ የተባረከ ነው። መቃጎፍታን ካን ሁኒ ኤፒፋማ ወሳይና በአርያም ይያሉ ይጨው ነበር ይላል። ደስ ይላቸው ወሳይና ጀራኒቲ ኡምናን ኒዱፓስራ ወደ ኢየሩሳሌም በገባ ጊዜ ኢየሩሳሌም ትሮያት መላው ከተማ ይማን ነው ተባለ። ኩን ኤኙ ጀራን ከገሊላ ናዝረት የመጣ ነብዩ ኢየሱስ ነው ተባለ። ገሊላ ራ
ከንፌ ራጅቼ ኢየሱስ ጀ ኢየሱስ ክርስቶስ የምታውቁ በናዝረት ነው ጎፍታ ኢየሱስ ከንቲ በቆም ናዝራዊ ነው ማለት ነው ናዝራ ናዝረት ይላል ናዝራዊ አይቼ በናዝረት ናዝረት ከናዝረት መልካም ነገር ወጣ ናዝረት ከሰዋት ጋር ይንበይ ከናዝረት ያው መልካም ነገር የለም ብለው ነበር መሰለኝ ናዝረት ከሰዋት ጋር ከናዝረት መልካም ነገር ወጣ ይችላል እንዴ ናዝረት ከሰዋት ጋር ይንበው እንደንዳ አይደል መተይ ያለው ኮቱላሌሬ የእግዚአብሔር ስም ተመሰገነ ይሁን መቃዋቀ ይሁን እንፈመታ ከዚህ አንድ ነገር ነው ምን ረዳው አዶካት ዋንተ ቆባን ሁሉ ጊዜ ኢሮንድ እግዚአብሔር የተናገረው ቃል ይፈጸማል ልብ ይዋቀ ይድበት ይራወታ በህይወታችሁ እግዚአብሔር ፈጸመው የተናገረው ነገር ምንድነው የጀለኝ ከሰት ከተበት ዋቀ ይራወታ ዛሬም እግዚአብሔር አረሌ ዋቀ ይሄ ነገር የሆነው እነ የሰዎች መታዘዝ ያስፈልጋል ካንስኩን ስካንተ እነሚ አጀጀሙት ወርባችሰል ብዙን ጊዜ እግዚአብሔር ስና እናገራል ኢሮባይ ራዋቀ ይሄን ይድበታ የሰው ድርሻ ይጎላል ብዙን ጊዜ ወጂነ ማጥዋፋ ኢሮባይ ገነ ማጥዋፋ ስለዚህ ምን ያስፈልጋል ካናማልት ወርባችሰል የትም ቤቱ ፍጻሜ ለመሆን መትጋት ያስፈልጋል ድብቸ ራጅቸ ጥሙ ራዋቹ ራፊ ጀባቹን ባርባጭሳ እግዚአብሔር ለህዝብ እስራኤላውያን ዋቀዮ ረእስራኤል ከባርነት ቤስ ወጡ መነገረው ማት ይሮባን ከፈርዖን ቤስ ወጡ መነገረውን ይሮባን ሁሉም ሰዎች እነሙንዲ እንደ እግዚአብሔር ሐሳብና ፍቃድ አቀያደ ዋቀዮ ካናን እንዲወርሱ ነበር ካናኒ ነከራለን ተው ምንም እንኳ ወርም ቤት የእግዚአብሔር ፍቃድ ቢዋቀዮ ፍጹም እግዚአብሔር ፍቃድ ራወቴ ያዲዋ ቀይ አድስቷን ካናን እንዲወርሱ ቢሆንም ኢየሩሳሌም ሲያራ አሉ ለና ታዩ ኖ በምድር ላይ ነበረች ካናን ማለት ነው ካናን ሲወ ለፈከራ ረጅሩ አሉ ለና ታዩ ወተትና ማር ወደምታፈሰው ምድር ቢሆንም አነኒ ቢለፋ ደምያው ወተዩ ብዙዎች አልወረሱ ሞኒ ባይናል የእግዚአብሔር ፍቃድ እንዳይመስላችሁ ያኩያለ ዋቀዮ ምስልት ፈቃደ የሰዎች አለመታዘዝ ነው ነሚያጀ ጀሞን ዲዱዳ ዛሬ አር እነዛ ሰዎች እኮ ታዘዙ ደርሱን ንያጀ ጀማን ምን ብሎ አዘዛቸው ማልጀለቱ ይዋጀ በፊታቸው ወደ ያለቹ መንደር ሄዱ አለ ግራ ገንደ ፉል ድረገሰኒ ለቃጀ በዛን ጊዜ ታሰረችና ያ አሰረችና ያ ወርንጫም ከርሷ ጋር ታገኛላችሁ ፈታችሁ አምጡልኛል እሳም ቦት ደሞ ሼድ አምተጅርቱ አትይ ይፈታ ፈቶ ማምጣት ታስራ ነበረች ገይና ማማዲራ ከኒብሩ እንደ እግዚአብሔር መታዘዝ ነው ዋቀዩት ፈጅጀሙ ከዛ በኋላ የትም ቤቱ ፍጻሜው ነው እሳም ቦዴ ራወታዋ ራዲሳ ህዝቡሉ ደስ ይያላቸው እንሁንዴ ለገመደ የዘንባባ ዘንጣፊ መሬት ላይ የጣሉ ሙከሜጥ ከራ ባለሜጥ ከራ ፈኒ አንጥፈው ሰዎች ያሳኒ በአፈኒ ጌታስ ክርስቶስን ሲቀበሉ ጎፍታይስ ነው ዘምራተን ለዚህ ሁሉ ምን ያስፈልጋል ካንሁንዱ ማፈ መታዘዝ ያስፈልጋል አጀጀም በርባችስ መታዘዝ ነው አጀጀም ዛሬ ወገኖቼ አረሌ ፕሮቶኮ የገቡ ሰዎች ነሞንሰን ኢያሱና ካሌብ ብቻ ነበሩ። ኢያሱ ራፍ ካሌብ ብቻ የዮፎኒ ልጅ ካሌብና የነዌ ልጅ ኢያሱ ነበር ወደ አድስተዋ ምድር የገቡ። እዶ ከሐራሰነት ከንገለኒ ኢያሱ ራፊ ካሌብ ይላል። ሌሎቹ ግን አልገቡ። ነሞት ከብራኒን ገል። ብዙን ጊዜ ክርስትና ብለ መፎከር አለብንም። ሮባይ ራፊ ክርስቲያን አይደለም። እኛም እንደ አዲስ ክዳን ክርስቲያን ነንልሌ አካ ክርስቲያና ሐራት አድስቷን ኢየሩሳሌም ካልገባን ኢየሩሳሌም ሽሃራ ካን ይሁን ካለ ቅድስቷን ኢየሩሳሌም ካልገባን ቁልቁሉ ኢየሩሳሌም ቱን ወይ ደሞ መንግስተ ሰማያት ካልገባን ሞቱማ ዋቃይ ይሁን ካለ የኛ ክርስትና ካንቱ ልፋት ነው ክርስቲያኑማን ከኛ ከሱማኒ እጭ ስለዚህ መታዘዝ ያስፈልጋል ካና በጀሙን ባርባጭሳ ለትም ቤቱ ፍጻሜ ጥቡራራጅቻ የኛ ድርሻ መታዘዝ ነው ኖኒጋ ወጂንከኛ አጀጀሙን መታዘዝ ከሰነፍ መስዋዕት ይበልጣል በብሉይ ኪዳን አጀጀሙኒ ነማ አርሳ ስለዚህ እንታዘዝ ስለዚህ እንታዘዝ ካናፍኒያ አጀጀም
ማርያም ራሱ ለአገልጋዮቹ እንደዚህ አለችው፣ ማርያም እንትሌ ተያጅቶታ ነቀዘት እሱ የምላችሁን አድርጉ አለች። ዋንተን ሲን እንጂ ጎዳ። ስለዚህ ወገኖቼ ከናፊስ ፕሮቶኮ እንታዘዝ። እኔ ያጃጀም ክርስትና ካለመታዘዝ ክርስትናማ አጃጀሙ ዲዱዳ ክርስቲያን ክርስትና ክርስትናማን ካለመታዘዝ ክርስትና ሊሆን አይችልም። ኢቱነ ጀሚን ክርስቲያና ተው እንደላ። ስለዚህ እንታዘዝ። አፍኒ ያጀጀም ለሊውል ለእግዚአብሔር እንታዘዝ። ዋቀዩ ዋቃፍኒ ያጀጀም ለእግዚአብሔር እንታዘዝ። መታዘዝ ያስፈልጋል። ቀዩፍኒ ያጀጀም ሳውል ስላልታዘዘ ሳውል ዋኒ ነጀጀምኔ እግዚአብሔር እርሱን በመምረጡ ዋቀዩ እንፊ ለሙሳት ናቀው ንትፈቴ። ሳውል በእግዚአብሔር ዘንድ ተናቀው። ሳውል ዋቀዩ ቡኬት ካለ ለእግዚአብሔር ስላልታዘዘ ነው። ዋቀዩ ዋን ነጀጀምኔ ፊ አመጸኝነት እንደ ሟርተኝነት እንደ ሟርተኝነት ሟርተኝነት እጁን ጥባሩ አመጸኝነት እንደ ሟርተኝነት ኢልከኝነትም ጣዖትን ተራፊ እንደ ማምለክ ነው አለ። ጤቅንሲ አካ አካቶል በማዋቀስ ወጥጀ አመጸኝነት እንደ ሟርተኛ አጥያት አምኒ አካ አከናማጥባራት ይጀት ኢልከኝነትም ጣዖትንም ተራፊ እንደ ማምለክ ነው ለጥ ጤቅትሞ ራፊ ሰና ዋቀስ ወጥጀ ሁልጊዜ እግዚአብሔር ከነና ከናንተ የሚፈልገው መታዘዝ ነው። ይሮንዱማ ዋቀያ ናፍሲራ ከምባርባዱ አጀጀሙ በግዚኦም ባለግዚኦም ኤሮትሲሮ ማለትስ መታዘዝ ያስፈልጋል። አጀሙ ማርባጭሳ እግዚአብሔር በቃሉ እንድንታዘዝ አድርጓል። ዋቀየ ድብሳት ይነከኑ ያጀሙ በቃሉ መሰረት ነው። አካ ድብሳት እቲ እንደ ቃሉ መሆን ነው። አካ ድብሳ በዚህ ዘመን አይሮካን ሰባኪ የበዛበት ዘመን ነው። ለለባኒ ሮት ባየ አስተማሪ የበዛበት ዘመን ነው። ማሳይ ሮባየቴ ቢሆንም የሮቶ አቶማሌ መታዘዝ ያስፈልጋል። አያየሙ በርባጭሳ መስፈግ ጥሩ ነው። አጀ ለለምዘ ያሪዳ ግን መታዘዝ ያስፈልጋል። አያየሙ በርባጭሳ ሁላችን ለቃሉ ታዛዥ መሆን ያስፈልጋል። ሁሉ እንዲገኛል ቢዋቀየ ዘመተው ቃል ለእግዚአብሔር ቃል ከታዘዝ ቢዋቀየት የትም ቤት ፍጻሜ እንሆናለን። ራወቹ መልካሙ እግዚአብሔር ቃል ይፈጸማል በእኛ ላይ። ዋንቲ ጋሪ በነቢዩ ዘካርያስ ላይ ተነገረው እግዚአብሔር ቃል ይፈጸም ዘንድ ራጅቻ ዘካርያስ እንዚህ ድብተም ዘካራው ወተሙፍ እነዛ ሐዋርያት መታዘዝ ነበረባቸው። የጀሙን ሲሆን ረሳና አጀም ቆጥራ። ስለዚህ ወገኖቼ ካናቢ ፕሮቶኮል እንታዘዝ። ኒያጀጀም እንጂ እንደ ዓለማዊ እንሆን ማሌ ነአካውር በየለፋታው እንቀም የኛ ማንነት ካልተለወጠ ዋው ይሄንም ማንገኘው ካንም ከስከኘው እንገድራ ካልተለወጡ ያው እንጅጅራ እንደ እግዚአብሔር ካልተለወጡ ይሄ እንጅጅራ የክርስትናን በረከት መውረስ አይቻልም። ኤባ ክርስቲያና ማራ አሉ እንደንዳ መታዘዝ ነው። አጀጀሙ የኛ ድርሻ መታዘዝ ነው። እንፋን ከኛ አጀጀሙ እግዚአብሔር ባስተማረልክ መታዘዝ ያስፈልጋል። ዋቀዮ አካጀጀቲ ዋቀዮ ከጀለተ ጀሙ ማርባጻ። ስለዚህ እግዚአብሔር ስም ተመሰገነ ይሁን። አብስ መቃ ዋቀዮ ከኔ ፈያታው ኢየሱስ በእኛ ህይወት ላይ ይከበር። ኢየሱስ ትረኛ ከኛ ተታከበጀም እግዚአብሔር በእኛ ላይ ከተቀመጠ ዋቀዮ ኑረታ የእግዚአብሔር ክብር በእኛ ላይ ከሆነ ወልፊኒ ዋቀዮ ኑረጅራቲ ሰዎች እንኳን እኛን ሊያከብሩ ይችላሉ። ለሞቱን ትልኑ ነው የፍስረን ደግሞ በእኛ ላይ ኢየሱስ ይቀመጥ። የሮ ኢየሱስ ኑረታ ባያይቱ ውርንጫ ላይ ኢልሞሐረ ኢየሱስ ይቀመጥ። ኢየሱስ ኑረታ ሰዎች ሁሉ ለክርስቶስ ብሎ አያ ውርንጫውን ራሱ አከበሯት። ለሞቱን ትዩ ኢሳብ ጀረኒቲ አረሰና ዩኒካባጀን የእግዚአብሔር ስም ተመሰገነ ይሁን። ማቃዋቀዩ ከኔ ፈመታው። ስለዚህ እንታዘዝ። ካናምኒያ ጀጀን ክርስቶስ ተቀመጠባት። ክርስቶስ ረታ በእኛ ላይ ኢየሱስ ይክበር። ኑረት ኢየሱስ ሰሞ ሌላ
ነገር አይንገስ በእኛ ላይ ዋንቴ ከምብራን ራጥሞይ ክፋት አይንገስ ዋና ማኒ ሞይ ስድብ አይንገስ አረብሶኒ ሞይ የእግዚአብሔር ክብር በእኛ ላይ ይንገስ ፍንዋ ቀይ ነው ራጣ የእግዚአብሔር ልጅ የናዝረቱ ኢየሱስ በእኛ ላይ ይንገስ ኢየሱስ ነው ናዝረቱ ራጣ በእኛ ላይ መቀመጥ ያለበት የእግዚአብሔር መንፈስ መሆን ብቻ ኑረታው ከንቀቡ አፍሮዋ ሌላ መንፈስ በእኛ ላይ እንዳይቀመጥ አፍሪካን ብራና ካደዋተ የእግዚአብሔር መንፈስ ብቻ በእኛ ላይ ይቀመጥ አፍሪካ ቀይዱ ዋኑራታ የእግዚአብሔር ክብር ብቻ በእኛ ላይ ይቀመጥ ፍንዋ ቀይዱ ዋኑራታ የእግዚአብሔር ነገር ብቻ በእኛ ላይ ይቀመጥ ፍንዋ ቀይዱ ዋኑራታ እኛ ተጠራ ነው የእግዚአብሔር ክብር በእኛ ላይ እንድቀመጥ ነው አይኑ ከንዋማምኔ ፍንዋ ቀየኑ ራካታውራ ከዓለም እግዚአብሔር ያወጣን ከልግልግ ጨለማ ወደምደነቅ ብራና የመጣ ነው በየለፋ ከሰዋ ቀይዱ ቀይኑ ባዜ የእግዚአብሔር መንፈስ በእኛ ላይ እንድቀመጥ ተብሎ ነው አፉሪዋ ቀይ ወካን ረታውት ይጀች የእግዚአብሔር መንፈስ በእኛ እንድሰራ ተብሎ ነው አዩ አፉሪዋ ቀይ ኑና ከጀቶት ስለዚህ ለሌላ ነገር በእኛ ላይ ይቀመጥ ካናፊስ ከምብራን ኑረንታይ ኢየሱስ ብቻ በእኛ ላይ ይቀመጥ ኢየሱስ ልዋን ኑረታታ በልባችን ዙፋን ላይ ኢየሱስ እንገስ ኢየሱስ ለጠገኝ ረተሞ በልበ ዙፋን ላይ ኢየሱስ እንገስ ለጠየ ኮረቲ ሞይ እንን ቀለም ሰሙ ሰዎች ኢየሱስ በልባችን ዙፋን ላይ ይንገስ ናሞኒ ሰገሬ ካንዳጋን ኢየሱስ ለጴሳን ረታሞ ልባቹ ሱፋን ላይ ማንንም አይንገስ ለጴቄሰን ረጥዋን ተደብራኒ ማይ ማንንም እንኳን አይንገስባቸው አማን አማን ቲኒለ ሲንረጥሞ በእኛ ላይ መንገሳለ ዶክትሪን ራሱ በእኛ ላይ አይንገስ ዶክትሪን ይለ ረጥሞ እንቀም የኛ ብሔር በእኛ ላይ መንገስ ያለበትም ኑን ወይ ወር ካንገኛው ካንገኛ ካንታይ ረጥሞ የኛ ማንነት በእኛ ላይ መንገስ ያለበትም ካንገኛን ረጥሞ እንቀም የኛ ዕውቀት በእኛ ላይ መንገስ ያለበትም ቢግም ትከኛ ረጥ ኢየሱስ ብቻ በእኛ ላይ ይንገስ ኢየሱስ ልዋን ረጥምለት የናዝረቱ ኢየሱስ ብቻ በእኛ ላይ ይንገስ የናዝረቱ ኢየሱስ ልዋን ረጥምለት የክብር ንጉስ በእኛ ላይ ይንገስ ሞትቸል ፍናው ረጥምለት እስከ ለዘላለም ኢየሱስ በእኛ ላይ ይቀመጥ አማ ባርባራት ኢየሱስ ኑረጣ የእግዚአብሔር ነገር በእኛ ላይ ይቀመጥ ያዲዋ ቀየ ኑረጣ ኢየሱስ እኛን ይምራን ኢየሱስ ኑን ሀገገስ ማንንም አይመራን ዋንት ገብራን እንገገስን እኛ ክርስቶስን አንምራው ኑን ክርስቶስን እንገገስን ወርንጫይቱን የመራው ኢየሱስ ነው ኢልማቴርዘና ካኒ ተቀመጠባት እንጂ ትረታ አይመለ ኢየሱስ ነው የመራት ኢየሱስ ካነጀጀ በኢየሱስ ምርት ነው አጀማ ክርስቶስ ያቺ ወርንጫ ኢልሞናሬሱ በክርስቶስ ኢየሱስ ምርት ነው ቀጀልፋማ ክርስቶስይቲ ዛሬም እኛም እንደ እግዚአብሔር ሐሳብና ፍቃድ ካናፊስ ኑሲ አርካያ ማዋቀየት ኢየሱስ ለኢየሱስ ታዛጅ ነውን ኢየሱስ ይፈጀደሙ ቃደኛ ነውን አየመላቹ ፍቃም ለኢየሱስ ልባችን ንስጥ ኢየሱስ ይብለጥከኝላችሁ ሁለንተናችን ንስጥ ወንፈሬከኝ ተገኙከም በዛን ጊዜ ክብር ይሆናል ዝማሬ ይሆናል ሳምቦዳ ጅሬኛ ነው ሶቹኮ ዘመሩኮ ሞኒ ፓርፓታ ምን ያይ ሆሳይና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ሆሳይና በአርያም ያሉ ይጮ ነበር ይላል ወሳኢና ኢልሚ ዋቀዮ ኢራኒቲ ማቃዋቀዮ ካንፈገለ ከብለ እግዚአብሔር ይሁን ፍኒ ዋቀዮ ዲማ እንን ከተናገን በዚሁ እናበቃለን አስማረት ከናዮ ድፋኒ ጸልየን አምና ካላ እናጠናቀቃለን ካላኔ ቤኔ ጥኒ ጥሙር ኮፍታው አቀለፋው ፈቅ አሜን የሰማይና ምድር ጌታ አባቶ ይተባረክ አሜን እኔን ቃል ይዘው ወደኛ ስለመጣ ክብሩን ጠቅልል ለራሴ ውሰድ አሜን ቢገና ከመጣ ከረከኛ ዋና ድፍቴ ፍልፍና ሳለቻ ሲሳሳብ ይፍራቅ አሜን በጌታ በኢየሱስ ክርስቶስ ስም እኔን ቃል ጌታ ሆይ ስትልክልን መልእክት ለኛ ለወገኖቼ በሌሊካል በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ በሕይወት እንድንኖር እርዳን አሜን የሚከራከረን ሁሉ በኢየሱስ ስም የተፈታዩን የሚገዳደረን በኢየሱስ ስም የተፈታዩን በግልጽና በስውር የሚከራከረን የሚገዳደረን በናዝሬቱ ጌታ ስም ስልጣን ይወደቀ ይሁን አሜን ሙሊናኒ ፍሰራን ከኑሞርማ ከኑሞርካቶ መቃጎፍታ ኢየሱስን ከርቁ ተመያተው መቃጎፍታ ኢየሱስን ከንጫብያተው አሜን ወጂን ሰይጣን አጫቢ አሜን የሰይጣን ስራ በክርስቶስ ኢየሱስ ስም የተሰበረ ይሁን አሜን አቅጣጫን የተላአየ ጊዜ መልኩን ቀኑን እየቀየረ የሚሰራ ርኩሳን መናፍስቶች በኢየሱስ ስም ይጠረጉ አሜን
የሰው ልብ የሚያቆሽሹ መናፍስቶች፣ የሰውን ደበት የሚያቆሽሹ መናፍስቶች፣ የሰውን አይምሮ የሚያቆሽሹ መናፍስቶች፣ የቅድስና ጠላቶች በናዝሬቱ ጌታ ስም ስልጣን ይጠረጉ፣ ከምድሪቱ ላይ ይጠረጉ፣ ከሰው አይምሮ ይጠረጉ፣ ከሰው ልብ ከሰው መንፈስ ይጠረጉ፣ ከሰው ህይወት ይጠረጉ። አፉረነ ማራ ሰሙነ ማራ ቀልቢነ ማራ ወጂ ጥሩአን መቃ ጎፍታ ከኝ መቃ ኢየሱስ ክርስቶስን ከናጣም ያቶ አሜን። ፍኒ ዋቀዮ አሙለቱ አሜን። ዱቢን ኩን ኤባብ ጅሬኛ አምኑ ፈቶ አሜን። ኢልሞ ሀረ ሰናረነ ተሰ ሀረ ኡልፍነ ኬቲ መቃ ኬቲ ጀሪ ተኮን ተኮ ኢልመና ሞታራ አሪታ ኢ ኦቪ ሞለት አሜን። ኦቪ ዱባት አሜን። ኦቪ ፎጀት አሜን። ያቻ ያላ እንደ ተቀመጥ ዛሬም ጌታ ሆይ ሶሪ እንደ ፈቃድ እንደ ሐሳቢ ሰዎችን የልብን ፈቃድ የልብን ሐሳብ ጌታ መንፈስ ቅዱስ ተቀምጠ እንድታደርገው ጸልያለሁ። የራስህን ፈቃድ ብቻ እንድትፈጽመው ጸልያለሁ። እያንዳንዱ ሰው ልጅ ሁሉ ያንተ መቀመጫ እንዲሆን ጸልያለሁ። እያንዳንዱ ሰው ልጅ ሁሉ አንተ መኖሪያ እንዲያደርግ ጸልያለሁ። እነሱ ውስጥ አንተ መኖሪያ እንድትሰራ ጸልያለሁ። እነሱ ውስጥ አንተ መኖሪያ እንድታደርግ ጸልያለሁ። የሰራዊት አምላክ አባቴው ይሄንን የሚጠላ ይሄንን የሚቀና ክፉ ጠላት ዲያብሎስ በኢየሱስም የጅኒ ስራዎች ሁሉ የፈረሰ ይሁን፣ በኢየሱስም ይፍረስ። ሀርጊሮ ለማፍ ሲቪ ግድ ጅሩ ከንጅቡ ወጅን ሰይጣናው ጅንጅኒ ከንዲ ገም ያጣው ፍንኪ ያሙለቱ ዱቢን ኩን ኤፕ ትሬኛ ንፈጣው ፍድኑ ትንታይን አሜን። ይህ ቃል ጌታ መንፈስ ቅዱስ በኢየሱስም ለህይወት እንዲሆንልኝ ለፍርድ እንዳይሆንልኝ ጌታ መንፈስ ቅዱስ ስለዚህ ቃል ደግሞ ተባረኪ በጌታ በኢየሱስ ስም። ዱቢን ኩን ጉረሳኒ ከልጥ በቃ ኩንዱም ትሳኒ ከኔ በማርታ ይሄ ቃል ጆራቸው የገባ በሙሉ ልባቸው የገባ በሙሉ የተፈወሱ የዳኑ በክርስቶስ ኢየሱስ ይሁን። አሜን። ክብር ተመስገን። አሜን። ኡልፋዱ ገለቶ አሜን። አቃጎፍታ ኢየሱስ በጌታ በኢየሱስ አሜን። ተባረኩ። የአብርሃም በረከት ኤቢ አብርሃም፣ የይስሐቅ በረከት ኤቢ ይስሐቅ፣ የያዕቆብ በረከት ኤቢ ያዕቆብ፣ የዮሴፍ በረከት ኤቢ ዮሴፍ፣ የነቢያት በረከት ኤቢ ራጆታ፣ የሐዋርያት በረከት ኤቢ ርገሞ፣ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ፣ የመንፈስ ቅዱስ በረከት ኤቢ ፍሮቁሉ ከሁላችሁ ጋር ይሁን። ደከሰንዱካ እግዚአብሔር ጠብቃችሁ ፊቱ መልስላችሁ ሰላሙን ምስጣችሁ ነጋሲን ይፈላችሁ በአብ ጋባት በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን። አሜን ለሆነ አሜን አሜን ይሰጀደኔ እግዚአብሔር ቢፈቅድ ዮ ዋቀዮ ሀየነ ብንኖር ዮጅራን ሌላ ጊዜ ውያብራ ሌላ አርስት በሌላ አርስት እስከምንገናኝ ድረስ ገረብራራ መርብኑቲ የእግዚአብሔር ጸጋ ይብዛላችሁ እያል አያኒ ዋቀዮ ሲፋባየቶ የቻ ሻሎም ብለን እንሰናበታችኋለን። ነጋርሲን እንጀነጣ